PUBG ላይ ደግሞ ማለት ነው አዲስ ጨዋታ መጥቷል 8v8 የምትጫወቱትና እሱን ከኢትዮጵያን ስኳዶች ጋር የሚሞክሩዋለውና የመጀመሪያው ጨዋታ በጣም ሺት ነበር ተገረፈን ማለት ነው የሆነ ሱሪያችንን ዝቃርጎ ለበለቡን ማለት ነው ከዛ ግን ቀጣዩ ጨዋታ ማለት ነው ጋይሶች ያንን ተለብለበናል ግን እስቲ ላሳያችሁ ቪዲዮን ሌትስ ጎ ፈርስት ፖይንት ፎር ዘ ሬድ ቲም ጥግለይ ስናይፐር ይዘው እየተጠበቁ ነው ሁሉም ስናይፐሮች ናቸው አረላ አረላ ችግረንን ፈታለን ችግረንን ፈታለን ውረድ ዋጥቶረ አንዱ የውናችሁ ጋር ወይ ዝጋ አሁን ይቀኝ የሚያወራው ልጅ ይገደላል አንዳት በግራ በኩል አንዳት በግራ በኩል በግራ ትበይ ፒች ስናይፐር አቡ ተሯሯጥ የምን ስናይፐር ይዞ ነው ቆሞ ወጣ አትበሩሽ ዝም ብላችሁ ታረ ይገደላል ወገን ማን አንዱ ቁጥር አንተ ግደላት ተጃሶ ከዘሮ ገና እኮ ነው ማን ገና አንተ ዳላሉ ነው ካና የርኩይ ነው እኮ ማለት ነው አው ማ አረ ጋፕ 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 አና ጥሎ ጋይስ ጥሙ ቁጥር ይገደልሽ ማኗ አረ ማን አሰፉኩ ማን ምን ሽ ነው ተሰብ አይ ደረኛ አለና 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 አይደለም አግረለው ቁጭ አለው በቃ ነፍሱ በጣም ጥዶም አሮር ጦሮር ቻንስ ኪመጡ አትሊስት ከቨር ማርክ ሲል እንደኛጋ ፍሪላሽ አረ በግራ በእኛ በቤታችን ቁጭ ነው ቁጭ ነው ተቆጠቡ አረማኖ እዚህ ጋር የሚታቀል ግሪቤስ እረዳሻለሁ ማለት አልሞት ስላልሻቸው በእኛ ቤት ተፈሷል አሬ ገልሽ የለም አይችሉም እኮ አንድ ቁጥር ወጥ ናቸው እዛ አረ እዚህ በግራ በኩል አንድ ሰው ይያለና አፈኝና እንዳለ እዚህ ጋር ናቸው ደግሞ አረ ቦምብ እንኳን የላችሁም እንዴ ቦምብ አረ ቦምብ የታለቀ እኮ ጣሩ እንጂ አረ ህዝብ አረ ህዝብ ምን እሺ እንደዚህ እስኪያስቀዩን ምን እየሰራችሁ ነው ማለት ሞታችኋል እናት ሁለተኛው ጨዋታ ሆኖ ይጀምራው ላልገባችሁ ሰዎች ተቆጣ ቡጋይ
ሰባ ቁጥር ቆማለች አያለች አረ በጎን በኩል ቺ አ ተንከ Runix level camping. Wait, how to match him? No mercy. Man, go with you. That's just a jit, man. አባዩቱን እንትን ብሏል እሺ ቆመዋል ማ የነሱ ቲም ነው ማለት አንድ ታውሪ አጥቺ ፋስ የኛን ቲም አላየሽ ማለት ነው ኦኬ ተወቀል ቋጥ ማለት ነው ምን ከኛ ብራተ ሰውቱን ቆሟል እንዳለ ማለት ነው ቆም the blue team is in the lead watch out what they talk about target down killing spree for the red team Killing spree for the blue team. Killing spree for the blue team. No mercy. ዳለ በቀኝ በኩል ቆማለች በቀኝ የመጡሞሽ ኦኬ ኮቨር ሚ ናይስ ስተከን ነው ግን ፍራምስ ኦኬ አልከም ታስ ኪድስ ከመጣ አራ ዛጋ ፈተመቷል 6 ቁጥር አመሰግናለሁ ማለት ነው killing spree for the red team no mercy watch out mother shot you mother shotter let's go boy ተራራ የሆነ ያበደ ጨዋታ ነው ጋይስ አንዳዛጋ አጥተከስራች መጣናት ኦሆ ማላቾ ማላቾ አለ great you're about to win the red team doesn't have a lot of time left nice እሱ ጋር ሰው 6 ቁጥር Watch out. No. Watch out. Reloading. Blue team victory. Let's go boys. Okay. Let's go to the team. Freak Magdala is a little bit. No. I'm not going to die. I'm not going to die. I'm not going to die.